አውሮፓ የዩክሬንና የሩሲያ ጦርነት ላለፉት 5 ወራት የገፈቱ ቀማሽ አድርጓታል። ከሰው ሰራሽ ጦርነት ሳትላቀቅ ወደ ተፈጥሮ ጦርነት ተሸጋግራለች። መላው አውሮፓ በሙቀት በመቃጠሉ ከፍተኛ ሰደድ እሳት ተከስቷል። ታዲያ በርካቶች ህይወታቸውን እየተነጠቁ ሀብት ንብረታቸውን እያጡ እየተሰደዱ፣ እንስሶችም መግቢያ ጨንቋቸው ቦታቸውን እየለቀቁ እየተሰደዱ ነው። የወጡት መረጃዎች እንደሚያመለክቱት ላለፉት 70 ዓመታት ገደማ የሙቀት መጠኑ በዚህ ልክ ሆኖ እንደማያውቅ ተዘግቧል። በየዕለቱ የሚከሰተው ሙቀት በማይታመን ፍጥነት እየጨመረ ይሄ ዜና እስከተሰራበት ጊዜ ድረስ ከ40 እስከ 41 ዲግሪ ሴልሲየስ መሆኑ ተዘግቧል። በሙቀቱ የተነሳ የአገልግሎት ተቋማት ተዘግተዋል። ትራንስፖርት አገልግሎቱን አቋርጧል። አውሮፓውያኑ ቀን ከሌት በባህር ዳርቻና በውሃ ውስጥ ተነክረው እንዲቆዩ ተገደዋል። ሰደድ እሳቱም ሆነ ሙቀቱ ወደ በርካታ ሀገራት እንደሚዛምትም ተነግሯል። ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ እንደምን ቆያችሁን? መረጃዎችን ወደ እናንተ ለማድረስ መጥተናል። አብሮነታችሁ አይለን። እንግዲህ መረጃዎች እየወጡ እንዳሉት ከሆነ አውሮፓ እየነደደች ነው የሚል መረጃ ወጥቷል። መረጃውን ያወጣው ጃካርታ ፖስት ነው። እንዲሁም ሌሎቹም በጣም ትልልቅ የሆኑ የመረጃ ምንጮች ይህን መረጃ እየተቀባበሉት ነው ያሉት። እንግዲህ መረጃው እንደሚለው ዘንድሮ ነገሮች ሊባባሱ እንደማይችሉ ስናስብ የማይታሰብ ነገር ተፈጠረ ይላል መረጃው በርዕሱ ማለት ነው። በታሪክ ለመጀመሪያ ጊዜ በዩናይትድ ኪንግደም ውስጥ ያለው የሙቀት መጠን ከ40 ዲግሪ ሴንቲግሬድ በላይ ደርሷል። በኮቪድ-19 ቀድሞውንም የተሻሻለውን ህይወት የበለጠ እያወከ የአቅርቦት ሰንሰለት መስተጓጎልን የሸሸ የዋጋ ግሽበትና በዩክሬን ጦርነት ያመጣው ጂኦፖለቲካዊ ውጥረት ይላል እና ህብረተሰቡን በዝቅተኛ የሙቀት መጠን ለገነባች ሀገር ግርግሩ ከባድ ሆኖ ቆይቷል። ይህም የባቡር አገልግሎትን ከማስተጓጎል የንግድ በረራዎችን ዘግይቶና አረጋውያን ሆስፒታል መተኛት ሳርና ደን ከሚነድ እሳት እስከ መውጣት የደረሰ ነው ማለት ነው ከቤታቸው ከመኖሪያቸው። እንግዲህ በዚህ ሳምንት በዩናይትድ ኪንግደም የተከሰተው ነገር በአንዳንድ አስፈሪ የአየር ሁኔታ ክስተቶች የተከሰተ የተለየ ክስተት ነው ይላሉ። በፈረንሳይ፣ በጀርመን፣ በስፔንና በፖርቹጋልና በግሪክ ሪከርድ የሆነ የሙቀት መጠን ሪፖርት የተደረገበት አህጉር አቀፍ ክስተት ነበር ይላል ዜናው። በፈረንሳይ ሀገሪቱ አዲስ የተመዘገበ ከፍተኛ የሙቀት መጠን በ64 የተለያዩ ክልሎች ሜርኩሪ ከ40 ዲግሪ ሴልሺየስ በላይ ከፍ ማለቱን ሪፖርት አድርገዋል። አብዛኞቹ ከፍታዎች የተመዘገቡት በምዕራባዊ አትላንቲክ የባህር ዳርቻ ነው። በተጨማሪም በዚህ ሳምንት እንግዲህ ኔዘርላንድ መዝገቦች ከተጀመረበት ጊዜ አንስቶ በ3ኛ ደረጃ ከፍተኛ ሙቀትን አስመዝግባለች፣ 39.4 ዲግሪ ሴልሺየስ ማለት ነው። በደቡባዊ ማስተርችት ከተማ በጀርመን ውስጥ ሞቃታማው የበጋ ወቅት እስካሁን የድርቅ ስጋትን ከፍቷል። የገበሬዎች ማህበራት ከፍተኛ ኪሳራንም አስጠንቅቀዋል ማለት ነው። እንግዲህ በምግብ እጥረት ውስጥ ከፍተኛ የሆነ የሰው ልጆች ሞት ሊከሰት ይችላል የሚል መረጃ ነው የወጣው። በስፔን ውስጥ ከፍተኛ የአየር ሙቀትና የደን ቃጠሎ በየጊዜው በሚከሰትበት በ10 ቀናት ጊዜ ውስጥ ከ500 በላይ ሰዎች መሞታቸው ተዘግቧል። በተመሳሳይ ወቅት ሀገሪቱ 190,000 ሄክታር ደን በጭስ ተሸፍኗል ብለዋል። ከባለፈው ዓመት 85,000 ጋር ሲነጻጸር በዚህ ዓመት መገባደጃ ላይ አውሮፓ ከ2017 የበለጠ መሬት በአካባቢው ተቃጥሎባታል ተብሎ ይጠበቃል። ይህም በአሁኑ ወቅት 1 ሚሊየን ሄክታር የሚጠጋ የሰደድ እሳት ከተመዘገበው እጅግ የከፋ ነው ይላል ዜናው እና አውሮፓውያን ይህንን የአንድ ጊዜ ክስተት እንዲሆን የፈለጉትን ያህል ስለ አውሮፓ የቅርብ ጊዜ ክስተት አሳዛኝ እውነታ ይሄ የሚመጣ የነገሮች ቅርጽ ብቻ ነው እና የሙቀት መጠንን መዝግቦና የተከተለውን መከራ በቅርቡ አዲስ የተለመደ ይሆናል እንደ አህጉር ይላል። ለዚህ ደግሞ የምንወቅሰው የአየር ንብረትን ለውጥ ብቻ ነው። ከቅድመ ኢንዱስትሪ ጊዜ ጀምሮ ፕላኔቷ በ1.2 ዲግሪ ሴንቲግሬድ ያሞቀዋል። የተባበሩት መንግስታት የዓለም አቀፍ የአየር ንብረት ሳይንቲስቶች ፓኔል ወይም ደግሞ IPCC የአየር ንብረት ለውጥ የሙቀት ሞገዶችን የበለጠ ሞቃትና የበለጠ እንደሚያደርግ አረጋግጧል። በተለይም ለአብዛኞቹ አህጉራዊ ክልሎች አውሮፓ ብቻ ሳይሆን እንደ ቻይና፣ አሜሪካ ያሉ ሌሎች አህጉራዊ ክልሎችን በከፍተኛ ሙቀት ውስጥ የሚጋሩ ናቸው ይላል መረጃው እና አሁን እንግዲህ ትልቁ የአየር ንብረት ለውጥ ከፍተኛ መጠን ያለው የሙቀት አማቂ ጋዞችን በሚለቁበት ጊዜ ሁኔታዎች እጅግ አስቸጋሪ ቢሆኑም በተለይም በዩክሬን ጦርነት በተፈጠረው የኃይል እጥረት ልቀትን ለመቀነስ አዲስ የአስቸኳይ ጊዜ ስሜት እንደሚኖራቸው መጠበቅ እንችላለን። ይህም እንግዲህ ዓለማትን በጣም እያስጨነቀ ይሄ ሰደድ እሳት ወደ ሌሎችም ሊዛመት ይችላል ይላል መረጃው። እንደ ጦርነትና ረሃብ ያሉ ብዙ ፈጣን ችግሮች ትኩረታችንን በአየር ንብረት ለውጥ ረጅም ጊዜ ከማስተናገድ ሊያግደን አይገባም። ጦርነትን እንድንዋጋ ከሚያደርጉ ምክንያቶች መካከል ዘይትና ጋዝ ከሆኑ ምናልባትም ወደ ታዳሽ እቃዎች
ሁኔታዎች መቀየር አለብን። አውሮፓ እየተቃጠለች ልንዋጋው አንችልም ይላል መረጃው። ወደ ቤተሰቦቻችን እንግዲህ መረጃውን በጣም በበርካታ ሚዲያዎች ነው እየተላለፈ ያለው። ከአውሮፓ የሚዘለለ ሰደድ እሳት ነው የሚሆነው እያሉ ነው ማለት ነው። በዚህ የበጋ ወቅት እንግዲህ በአውሮፓ ከፍተኛ ሙቀት ባለበት ወቅት እየደረሰ ያለው አስፈሪ ሰደድ እሳት ዓለም ወደፊት በይበልጥ ከዚህ በኋላ የማይታይ መቅሰፍት ነው ሲሉ ሳይንቲስቶቹም ገልጸዋል ማለት ነው። ይህንን ሰደድ እሳት ህብረተሰቡ የፕላኔቷን ሙቀት ለመገደብ ከሚያደርጉት ትላልቅ ፈተናዎች ጋር ሲታገል ተጽዕኖአቸውን ለመቀነስ ምን መደረግ እንዳለበት ጥያቄዎችን ያስነሳል። ምንም እንኳን በሰውና በመኖሪያ አካባቢ ጉዳት እንዳይደርስ ለመከላከል የሚወሰዱ እርምጃዎች ቢኖሩም ዋናው ነጥብ ግን በአውሮፓ እያየነው ያለው ዘላቂ ፈተና ይሆናል። በስፔን የሌይዳ ዩኒቨርሲቲ የደን ልማት ፕሮፌሰር የሆኑት ቪክቶር ሬስኮ ዳዴስ አሁን እያየን ያለነው ለልጆቻችን የምንተው የዓለም ቅድመ እይታ ነው ሲሉ ለቢቢሲ ኒውስ በኢሜይል ተናግረዋል። የሰደድ እሳት የበለጠ ኃይለኛ እንደሚሆንና በሚመጡት 10 ዓመታት ጊዜ ውስጥ እንደሚከሰት ቀደም ሲል ደግሞ ማስጠንቀቂያዎች ተሰጥተዋል ይላል መረጃው። ከ2006 እስከ 2021 ከአማካኝ በአራት እጥፍ የሚጠጋው በዚህ ዓመት 1900 የሚጠጉ ሰደድ እሳቶችን ያየው ከአውሮፓ የቅርብ ጊዜ ሪፖርቶች ይሄ እሳት ቃጠሎ አስቀድሞ ያለውን ስጋት ያሳያል። በደቡብ ምዕራብ ፈረንሳይ በዚህ ሳምንት መጀመሪያ ላይ የአርካቾት የባህር ዳርቻ ተጓዦች በዱኒ ዲፒላት በአውሮፓ ረጅሙ የአሸዋ ክምር አጠገብ እንደሰፈሩ ዜናው ያትታል። የሰደድ እሳት ጭስ ወደ ሰማይ እየፈሰሰ ነበረ። በሺዎች የሚቆጠሩ በአቅራቢያው የሚገኙ ካምፖችን በአጭር ጊዜ ለቀው እንዲወጡ ነዋሪዎች ተገደዋል። በፈረንሳይ ሰፊው የጄሮንዲ ግዛት 2 ሰደድ እሳት ባለፈው ሐሙስ በቁጥጥር ስር መዋሉም ተዘግቧል። ምንም እንኳን ባለስልጣናቱ ለሳምንታት ሙሉ በሙሉ እንደማይጠፋ ቢናገሩም በአጎራባች ስፔን በቅርቡ በተከሰተው ሰደድ እሳት የአንድ የእሳት አደጋ ተከላካዮችና አንድ በግ አርቢ ህይወት አልፏል። እዚያ የደረሰው የእሳት ቃጠሎ በሺዎች የሚቆጠሩ እንዲሰደዱ አስገድዷቸዋል። ምንም እንኳን አንዳንዶች ከዚያ ጊዜ ጀምሮ ወደ ቤታቸው ቢመለሱም በብሪታንያ የለንደን ከንቲባ ሳዲቅ ካን ማክሰኞ እንደተናገሩት የከተማዋ የእሳት አደጋ ተከላካዮች ከሁለተኛው የዓለም ጦርነት ወዲህ እጅግ በጣም የተጨናነቀ ቀን ገጥሟቸው እንደነበር ተናግረዋል። ይህም ከፍተኛ የሙቀት ማዕበል በተነሳው የእሳት ቃጠሎ ምክንያት ነው ሲሉ ገልጸዋል። ሰደድ እሳት እንግዲህ አውሮፓን እያስጨነቀ ያለው ለምንድን ነው? ሞቃታማ የአየር ሁኔታ አንዱ ገጽታ እንደሆነ ይታወቃል። ከፍተኛ ንፋስና ድርቅ እሳትን በጫካ ውስጥና ሰዎች ወደሚገኙበት ቦታም ለማድረስ ይረዳል ማለት ነው። በለንደን ኢምፔሪያል ኮሌጅ የግራንትሃም የአየር ንብረት ለውጥ ተቋም የአየር ንብረት ሳይንስ ከፍተኛ መምህር የሆኑት ፍሬድሪክ ኦቶ ለአሶሺየትድ ፕሬስ እንደተናገሩት ከእነዚህ ምክንያቶች መካከል አንዳንዶቹ በተለይም በደቡብ አውሮፓ የበጋ ሰደድ እሳት አዲሱ መደበኛ በሆነበት ሁኔታ በጣም አሳሳቢ ናቸው። ወቅቱ ሲለዋወጥ አደጋው ይጠፋል ማለት ራሱ አይቻልም ሲሉ ተናግረዋል። የሌይዳ ዩኒቨርሲቲ ሬስኮ ዴዲየስ የእሳት ወቅቱ በዓለም አቀፍ ደረጃ እየተራዘመ ነው ሲሉ በሐምሌ ወር መጀመሪያ ላይ በፖርቹጋል ላይ የተከሰተውን የቅርብ ጊዜ የእሳት ቃጠሎ በመጠቆም በነሐሴ ወር ላይ የተለመደው የእሳት ወቅቱ ከፍተኛ ከመሆኑ በፊት ሬስኮ ዴዲየስ በወቅታዊ የእሳት አደጋ በአየር ሁኔታ ላይ እና የመሬት ገጽታ ምን ያህል ደረቅ እንደሆነ እዛ ላይ ይወሰናል እና ዓለም በተደጋጋሚ በአየር ንብረት ሁኔታዎችን እያየችም ስለሆነ ይሄ ለወደፊት የሰደድ እሳት አደጋ አንድምታ አለው። በአየር ንብረት ለውጥ ውስጥ ያለው ደረቅ የአየር ሁኔታ በቆየ ቁጥር የእሳት ወቅቱ ቀደም ብሎ ይጀምራል እና ረዘም ያለ ጊዜ ይቆያል ብለዋል። በአህጉራዊ አውሮፓ ደቡብ ምዕራብ ጠርዝ ፖርቹጋል በአስር ሺዎች በሚቆጠር ሄክታር መሬት ላይ ከተቃጠለው ሰደድ እሳት ጎን ለጎን ከባድ የሙቀት መጠን ገጥሞታል። የህይወት መጥፋትም ተከስቷል። አንድ አብራሪ በግጭት ህይወቱ አልፏል። በሀገሪቱ ሰሜናዊ ክፍል የሰደድ እሳት ሲፋለም እና አንድ አዛውንት ጥንዶች በተሽከርካሪ ውስጥ የሰደድ እሳትን ለመሸጥ ሲሞክሩ ህይወታቸው ማለፉን ሮይተርስ ዘግቧል። የተባበሩት መንግስታት የአካባቢ ጥበቃ ፕሮግራም ዩኤንኤፒ የስነ ምህዳር ክፍል ዳይሬክተር የሆኑት ሱዛን ጋርድነር በፖርቹጋል እየሆነ ያለው ነገር አሳዛኝ ነው ብለዋል። እናም ፖርቹጋል እንደ አውሮፓውያኑ አቆጣጠር በ2017 በደርዘን የሚቆጠሩ ሰዎች በሰደድ እሳት ሲሞቱ እንደዚህ አይነት እሳት ሊመጣ የሚችለውን ውድመት መገመት አይቻልም ብለዋል። በእነዚያ ገዳይ እሳቶች ምክንያት ፖርቹጋል ጉዳትንና የህይወት መጥፋትን ለመከላከል የበለጠ አጠቃላይ የእሳት አያያዝ ዘዴን ተግባራዊ አድርጋለች ሲል ጋርድነር ተናግሯል። ይሄ በገጠር አካባቢ የሚደርሰውን የሰደድ እሳት አደጋ ለመቆጣጠር በአካባቢ ደረጃ የበለጠ ተሳትፎውን ያካትታል። የወደፊቱን እንዴት መጋፈጥ እንደሚቻል ደግሞ በሰፈረው ዜና በጣም ኃይለኛ የሰደድ እሳትን መቋቋም ከባድ ሊሆን ይችላል፣ ነገር ግን ሳይንቲስቶች ለውጦችን ማድረግ
ማድረግ እንደምንችል ያላቸውን ተስፋ ገልጸዋል። የአየር ንብረት ሳይንስ መምህር ኦቶ ይሄ የእግዚአብሔር ድርጊት ወይም ቁጣ አይደለም ብለዋል። ይሄ በከፍተኛ ደረጃ የኛ ስራ ነው መሆን ያለበት። ነገር ግን እነሱ በዚህ ጉዳይ ላይ ሰዎች አንድ ነገር ለማድረግ ብዙ ኃይል እንዳላቸው ተናግረዋል። ኦቶ ለማስማማት ማድረግ የምንችላቸው ነገሮች የቅሪተ አካል ነዳጆችን ማቃጠል ማቆምና ሰዎችን ስለ አየር ንብረት ለውጥ ማስተማርን ያካትታሉ ይላል ዜናው። ወደ ቤተሰቦቻችን እንግዲህ ከመረጃው ጋር አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።